أشي أمسكنا لو ليكون أنت ولا تشو تملك أشو تشاتشن بزوديتو متاسبة هوسبيتال يا مصفى في جنبات عليه إني تيار الرجنو يمن جنيو يا مصفى في جنبات بروجكت غري بهاجريتو كميت أكاسو يا ميجا بروجكت تشوست أداميونو كذا بالله فدمو بعدي سوا يا ميجا بروجكت تشوست أفتح بيت جنبات يتمرنو يمي جنيو يا مصفى في جنباتو ب አንዲሺ 800 ካሬ ሜትር ላይ ያረፈ 1.5 ቢሊዮን ብር በጀትም የተመደበለት ነው ማለት ነው ግማታው ሲጠናቀቅ እንግዲህ በዘውዲቱ መታሰቢያ ሆስፒታል ያለውን የህክምና አገልግሎት በሶስት ጥፍ ማሳደግ የሚያስችል ነው ማለት ነው እንግዲህ የዘውዲቱ መታሰቢያ ሆስፒታል እንደ ሆስፒታል አገልግሎት መስጠት ከጀመረ 90 አመታትን አስቆጥሯል አሁን በዋናነት የህክምና አገልግሎት የሚሰጥበት ህንጻ ደግሞ አገልግሎት መስጠት ከጀመረ 50 አመታትን አስቆጥሯል ህንጻው ሲገነባ በጊዜው የነበረውን የህክምና ፍላጎት መሰረት ያደረገ ነበር እንግዲህ ይህንን ተከትሎ በሆስፒታሉ ያለው የህክምና አገልግሎት አሰጣጥ ላይ የተወሰኑ ችግሮች እንዳሉ እኛም በቅኝታችን ተመልክተናል ከዛ ውጪ ደግሞ በቦታው ጥበት ምክንያት አገልግሎት ፈላጊዎች ለእንግልት እየተዳረጉ እንደሆነ በዘውድቱ መታሰቢያ ሆስፒታል አገልግሎት ፈልገው የሚመጡ ታካሚዎች ወደ ሌላ ሆስፒታል ሪፈር ለመጻፍ እየተገደደ እንደሆነ እንግዲህ ተመልክተናል እንዲሁም ደግሞ የሰማነው ነገር ነው ማለት ነው ይህ የግንባታ እንግዲህ ይህንን ችግር ለመቅረፍ አላማ ያደረገ ነው ማለት ነው ግንባታው ሲጠናቀቅ በአጠቃላይ 5 የምርመራ ክፍሎችን በውስጡ ያጠቃልላል 26 እንዲሁ የምርመራ ክፍሎችንም እንዲሁ ያጠቃልል ነው የሚሆነው 5 ደግሞ የቀዶ ህክምና ክፍሎችን ያጠቃልላል 200 የተኝቶ ህክምና አገልግሎት የሚሰጥበትንም ክፍል የሚያጠቃልል ነው የሚሆነው ከዛ ባለፈ ደግሞ ግዙፍ የ መዳኒት ማከማቻ ፋርማሲ ያለውን ፋርማሲም እንዲሁ ለማጠቃለል ያለመ ነው ማለት ነው ከዛ ባለፈ አሁን የዘውዲቱ መታሰቢያ ሆስፒታል የሚሰጣቸውን ህክምና አገልግሎቶች ማሻሻል የሚያስችል እንዲሁም ደግሞ ተጨማሪ አገልግሎቶችን መስጠትም የሚያስችል ነው ተብሏል ይህ ሁኔታ ደግሞ እንግዲህ በህክምና አገልግሎት ላይ ልዩነት መፍጠር የሚያስችል ነው የዘውዲቱ መታሰቢያ ሆስፒታል የማስፋፊያ ግንባታ በ18 ወራት ይጠናቀቃል ቃል ተብሎ የተጀመረ ነው አሁን የሶስት ወራት አፈጻጸም አለው ማለት ነው በዚህ ውስጥ እንግዲህ የአከባቢው የሚገኝበት የፍልውሃ ቦታ በቁፋሮ ላይ ውሃማና ረግረጋማ መሆኑ በቁፋሮ ላይ አስቸጋሪ እንዲሆን አድርጎት ነበር ከዛ ባለፈ መፍረስ የነበረባቸው ቤቶች እንዲሁ ህንጻ በታቀደለት ጊዜ አለመፍረሱም በእክልነት ሲነሳ የነበረ ነው ሌላኛው ደግሞ መነሳት የነበረበት የኤሌክትሪክ ትራንስፎርመር እንዲሁ አለመነሳቱ በግንባታው ላይ በእክልነት ሲነሳ የነበረ ነው ማለት ነው ከዚህ ባለፈ ግን ከዚሁ ጋር ተያያዥነት ያላቸው አንድ ግዳ አዘጋጅቻለሁ እንግዲህ አቶ ካሳይ ሙንጂ ስለፈቃደኝነት አመሰግናለሁ አመሰግናለሁ ስንገልጸው እንደነበረው እንግዲህ የግንባታው በ18 ወራት ይጠናቀቃል ተብሏል አሁን ያለበት አፈጻጸም ምን ይመስላል አሁን ያለበትስ አፈጻጸም ግንባታውን በታቀደለት ጊዜ ለማጠናቀቅ የሚያስችል ነው ወይ እሺ አመሰግናለሁ እንግዲህ ፕሮጀክቱ እንደተናገርሽው 18 ወራት ወይ 540 ጊዜ የሁለታ ጊዜ የተያዘለት ነው እስካሁን ድረስ 3 ወር አካባቢ ፕሮጀክቱ ከተጀመረና ለስራ ተቋራጩ አንዶቨር ከተደረገ 3 ወራት አካባቢ ሆኖታል በተለያየ እክሎች ምክንያት የመጀመሪያዎቹን 45 ቀናት ሙሉ ለሙሉ ወደ ስራ አልተገባም ነበር አካባቢው ላይ ካለ የሰርፌስ ዋተር የተነሳ አካባቢውን ዲዋተር ማረግና ፓምፕ ማረግ አሁን አስፈልጊ ስለነበረ በቶሎ ወደ የቁፋሮን ስራ እንዳናጠናቀቅ ማነቆ ሆኖብን ቆይቷል በተጨማሪ ደግሞ ስራው የሚከናወንበት ኤሪያ ላይ የነበሩ ከዚህ ቀደም የነበሩ ስትራክቸሮች ነበሩ የኤልፓ ትራንስፎርመር ሃውስ ነበር የግቢው የሚጠቀምበት ጄነሬተር ቤት ነበር እነሱ ማፍረስና ሳይቱን ሬዲ የማድረግ የቁፋሮን ጊዜ በተወሰነ ጊዜ እንድናጓጓቶብናል ይሁን እንጂ እነዛ ነገሮች ከተፈቱ በኋላ አሁን ላይ ስራ ተቋራጩ በሙሉ አቅሙ ወደ ስራ ገብቶ ስራውን እያከናወነ ይገኛል ባለፉት
ኦልሞስት አንድ ወር ከ15 ጊዜዎች ውስጥ የቁፋሮ ስራ ተጠናቆ የሴሌክት ማቴሪያል ፊል ስራ ተጠናቆ እንዲሁም የማት ስላብ ኮንክሪት ስራ ኦልሞስት በግማሽ ተጠናቋል። አሁንም በሳይት ላይ እንደምትመለከቱት የማት ቢም ፎርምወርክ የመስራትና ተጨማሪ ያልተጠናቀቁ የማት ስላብ ስራዎችን እያከናወን እንገኛለን። በዛሬው ለት በመሽት ነው በኮንክሪት ምን ሞላው ምክንያቱም ከአካባቢው የትራንስፖርት ሲስተሙን ላለመረበሽ እና ስራውንም የተሻለ ለማፋጠን ሬዲ ሚክስ ኮንክሪት ስለሆነ ምን ሞላው በማታ ነው የኮንክሪት ሞላ የተሰራ የሚጠናቀቀው። አሁን እንደምታዩት በዛሬው ለት የማት ቢማችን ሬዲ ነው። ዛሬ ምሽትን ማት ቢምን ሞላለን ተብለን እናስባለን። በዚህ መሰረት እስካሁን ባለው የፕሮጀክቱ ፊዚካል አፈጻጸም 5% አካባቢ ነው። ስለሆነም እስካሁንም መድረስ ከየነበረበት 5.2% አካባቢ ነበረ። በማስተር ስኬጁላችን መሰረት ከተጠቀሱት ነገሮች አንጻር የተወሰነ ስሊፔጅ አጋጥሞናል። ይሁን ግን አሁንም ኮንትራክተሩ በተቻለ አቅም የባከኑት ጊዜዎችን ለማካካስ ጥረት እያደረጉ ነው። በቀንም እስከ 600 ሜትር ኪዩብ የሚገመት የኮንክሪት ስራ ለመስራት ነው እቅድ ያዝ ነው። በቀጣይ 2 ወራቱም ውስጥ የህንጻውን ሁለተኛ ፍሎር ድረስ የመድረስ እቅድ ይዘናል የተንቀሳቀስን ነው። ስለዚህ በዚህ መሰረት ፕሮጀክቱ ከታቀደለትም ጊዜ ቀድሞ የማጠናቀቅ እቅድ ነው ያለው። እንደኛ እንዳማካሪም በስራ ተቋራጩ በኩል ያለው እቅድ ይሄንን ነው የሚያሳይ። አቶ ካሳውን አመሰግናለሁ። እሺ ቴንክ ዩ። እሺ እንግዲህ ቀደም ሲል ስንገልጸው እንደነበረው በተወሰኑ ምክንያቶች ግንባታ የተጓተተ ቢሆንም ከኋላ ላይ እንደምትመለከቱት ተጨማሪ ሰዓቶችን የስራ ሰዓቶችን በማከል የግንባታውን ሁኔታ ለማፋጣን ጥረት እየተደረገ ነው የሚገኘው። በዚህም ዛሬ ምሽት ላይ የኮንክሪት ሙሌት እንደሚደረግም ሰምተናል ማለት ነው። ለኩን ያስኳቸው መረጃዎች እነዚህ ነው የሚመስሉት። ሜሮን በቀጥታ መስመራችን ላይ ገብተሽ ላደረሽን መረጃ አመሰግናለሁ። መልካም ቀን ይሁንልሽ።